እንኳን አደረሳችሁ ልጆች ወንድሞች፣ እንኳን አደረሳችሁ። አብቡ፣ አፍሩ፣ አይጡ፣ ዘራችሁ የተባረከ ይሁን። ባለ ሶስት ፎቅ ቤት ውስጥ ነው ያለ ነው። እንዴት መጣ ምንድን ነው የሚለውን ተመልሰን መጣ። ደውላን በመጫና ሰብር ከይክ በማድረግ በፍናም እያላችሁም ደግሞ እንደገና እዚህ መጣንና በእናንተ ግፍፊነት ስለሆነ ሲደረስ ነው። እናመሰግናለን። ግፉ ነው ነው ከሶስት ፎቅ እንድናልፋ መጀመሪያ እንደ መጥፋታችን ከተቀምጠን ሳይሆን ቆምን። ቤተሰቦቻችን ታዛዥ ነኝ ታዛዥ ነኝ። እሺ እባክህ ጀምርልን። በመንት እንኳን በሰላም ቆያችሁ። እባክሽ ውድ ቤተሰቦቻችን እንኳን በሰላም ቆያችሁን። እናውቃለን ጠፍተናል። በጣም ይቅርታ። የጠፋንባቸውን ምክንያቶችም እንናገራለን። ውድ ቤተሰቦቻችን፣ ተመልካቾቻችን እንዴት ናችሁ? እንዴት ከርማችኋል? ሁሉ ነገር ሰላም ነው ወይ እናንተ ጋር? እኛ ጋር እግዚአብሔር የተመሰገነው ጠፍተናል። የጠፋንበትን ምክንያት ያው አብሰላት እንዳለችው መናገራችን አይቀርም። ምክንያታችንን ለማዳመጥ አብሮነታችን አብራችሁ እንድትቆዩ ዘንድ በመልካም ግብዣ እንጋብዛችኋለን። ክቡራን ተመልካቾቻችን፣ አራት ወራት ነው የጠፋነው። የጠፋንበት ምክንያት ደስ የሚላቸው ነው። ብዙ ለውጦች አሉ። እነሱ ቁጭ ብለን ብናወጋ እባካችሁ በጊዜ እናመሰግናለን። ጊዜ ቆም እሺ፣ ቆም በለጠቻል። አልበለጠችም፣ በዛኛለች ብር እንግዲህ አራት ወራት ማለት ወደ ግማሽ ዓመት ሊጠጋ ነው። ምናፍቋቸዋል? ግማሽ እኔ ኮሜንት ማንበብ በጣም ነው ናፈቀ። እኔም እንደዛ። አረ ላይ ኮሜ ናፍቃል። ስለዚህ ይህ ቪዲዮ ከመጀመራቸው በፊት ላይክ፣ ሼር፣ ኮሜንት ኮሜንት አንድ ሰብስክራይብ ያደረጋችሁ ሰዎች ደግሞ ሰብስክራይብ በማድረግ ቪዲዮን ጀምሩ። መልካም። እንግዲህ ብዙ ለውጦች አሉ ስንል ለውጦቻችንን የምንጀምረው አሁን ያለንበት ቤት ሌላ ነው። ባለ ሶስት ፎቅ ነው። ባለ ሶስት ፎቅ ቤት ውስጥ ነው ያለ ነው። እንዴት መጣ ምንድን ነው የሚለውን ተመልሰን እንመጣበታለን። ከዛ በፊት ግን ያለፉትን ሶስት ወራት ተኩል የሚሆን እንግዶች አሉ ከኛ ጋር ይኖሩ የነበሩ። ትልቅ አባትም አግኝተናል። እሳቸውን ከማስተዋወቅ ጀምሪልኝ። ከዛ ቤት ጀምሮ አብረውን የነበሩት አባባ ስላቸው እንኳን ያላቸው ፊት በጣም ነበር ደስ የሚለው። ምርቃታቸው ይበልጥ በቃ ያረካል። ምርቃታቸው በቀን ስንቴ ነው የሚመርቁሽ? ኧረ ተቆጥሮ የሚያልቅ አይመስለኝም። ባገኘሽ ቁጥር ምን ምን ይልሻል? ዘርሽ ይባረክ፣ እደጊልኝ፣ ዘር ማንዘርሽ ይብዛ፣ ብዙ ነገሮች ይሉኛል። እንግዲህ ዘርሽ ይባረክ ሲባል ዘራችን ነው ምንድን ነበረ ደግሞ አፍሮ አብቡ አጊጡ አፍሮ አብቡ አጊጡ ይላሉ። ሁሉ አብቡ አጊጡ የአባታችን ሁሉ ቡና ስንሰጣቸው ወይ ቁርስም ተበልቶ ምናምን ብቻ በሆነ አጋጣሚ ከሄድ ካፋቸው ማትጠፋ ወሰናቸው። በጣም ነው ደስ አንድ እግራቸው ላይ የነበረ ችግር ነበር። አሁን እግዚአብሔር ይመስገን ጥሩ ኢምፕሩቭመንት አላቸው፣ ብረቱ ወጥቶላቸዋል። እስቲ እሳቸው እንኳን አደረሳችሁ ይበሉ ብለው ወደ ቀጣይ እንሄድ። እንኳን አደረሳችሁ ልጆች ወንድሞች፣ እንኳን አደረሳችሁ። አሜን አሜን። እንኳን አደረሳችሁ። አሜን። አባታችን ዘራችሁ ይባረክ። ተባረኩ፣ ብርኩኑ። እንጀራ እንጀራ ይስጣችሁ። አብቡ፣ አፍሩ፣ አይጡ፣ ዘራችሁ የተባረከ ይሁን። በስመ አብ ወወልድ ወመንፈስ ቅዱስ።
ሌላ ሁለተኛ እንግዳ በባለፉት 3 ወር ወይም 4 ወር ከኛ ጋር 3 ወር ከምናምን ነው ከኛ ጋር የነበረችው እንግዳችን አሁን ከኛ ጋር የምትኖረው እህታችን እናስተዋውቅ። አምነች አላሮ ትባላለች። ያው እሷም እንደኛ ከዚህ በፊት የአጥንት ቲቪ ታከሟል። ከጉልበቷ በታች አይንቀሳቀስም፣ በዊልቸር ነች ያለችው። ስለዚህ እሷም ከኛ ጋር በእህትነት ትቀጥላለች አለች አብራ። አመለች እንግዲህ በአጋጣሚ በሬዲዮ የሚተላለፍ ፕሮግራም ላይ ካየች በኋላ ነው ወደኛ የመጣችው። ከእግሯ በታች ትንሽ ፓራላይዝ ድረች በካቴተር ላይ የምትጠቀመው አትንቀሳቀስም፣ ዊልቸር ላይ ነው ያለችው። ግን ሕክምናዎች እየሞከርን ነው ከእግዚአብሔር ጋር ያለው። የቤተሰባችን አንድ አካል ነች። በጠፋንበት ጊዜ ውስጥ ቁጥራችን ጨመር ብሏል። የምንኖርበት ቤትም ከፍ ብሎ ባለሶስት ሆነናል። ባለሶስት ፎቅ ወለል በቃ የሰማይ መስኮት ተከፍቷል ብለሃል እኮ አንተ በፊት አራብሳ እያለን ስላልክ ገና አንድ ክፍል ውስጥ ሆነን ያልከው ነገር ስላለ እግዚአብሔር ተመሰገነ። ለዚህ ሁሉ ነገሮች ሁሉ አመሰዋሉ። እንዴት ነበር በዓሉ? በጣም አሪፍ ነበር። እንዴት ነበር የበዓል ሽርጉድ? በጣም ደስ ይል ነበረ። ምን አገኘሽበት ደስታ? ከዚህ በኋላ ያሉት ነገሮች ደስታ እንደሚሆኑ፣ ከዚህ በላይም ቁጥራችን እንደሚበዛ። እሺ፣ በዓል እንዴት ነበር? በዓሉ በጣም ደስ የሚል ነው። ምልህ እኔ በዓል እስከዚህ በፊት በዓል ብዙ እንትን አድርጌ ትኩረት ሰጥቼው ማውቀው አልነበረም እና ታምሜ ከዳንኩ በኋላ ግን ይህን ቤተሰብ ከተቀላቀልኩ በኋላ ግን አብሶ ደግሞ እግሬ ከቆመ በኋላ በጣም ደስ እያለኝ ነው ያለው እና በፊት በነበርኩበት ሰዓት ላይ ሆስፒታል ላይ ያለሁት ቅሬታዎች ነበሩኝ። ቤተሰብ መምጣት፣ ይሄ የሚደረጉ ነገሮች ብቻ ቤተሰብ ጋር ሆነ የሚደረጉ ነገሮች ብዙ አይደረጉ ነበር እና አንዳንድ ነርሶች ወይ ደግሞ የሕክምና ባለሙያዎች መተውን የሆነ ነገር ዳቦ ፈንድሻ ምናምን ካልሆነ ብዙ ቅር የሚለን ነገር ነበር እና ያንን ቅሬታ ለመቅረፍ እግዚአብሔር ስላቆመኝ እና በህይወት ስላኖረኝ ከታካሚዎቹ ጋር በማሳለፌ በጣም ነው ደስ ያለኝ። ራሴ ተንጎዳጉጄ ሳይደክመኝ ከእነሱ ጋር ሄጄ አሳልፍ ያለውና በጣም ማረሰው በዓል። በእናንተ ፊት እናመሰግናታለን። ያለምንም እረፍት 24 ሰዓት እንዴት ነበር ድካሙ? እሷ አልደከመኝም ማለት እንጂ እኔ ደከማት ነበር መሰለኝ። እንድትነኩባት አትፈልግም ስትሰራ። ሌሎች ሰዎች ቢኖሩ እንኳን እነሱ እንዲገሩ አሳ እየሰራች አዘጋጅታ በእለቱ ደግሞ ታክመን ሄዳንበት ሆስፒታል ድረስ ሄዳ ከታካሚዎች ጋር ነው ያሳለፈችው። ለእኛ ደስ ብሎናል። አሪፍ ጊዜ ነበር ነው በጣም ይቀርታል። በእውነት በጣም ይቀርታል። እናንተ ፊት ላይ ነው አብዬ ያደገችው። እያያችኋት በዚህ 3 ዓመት ውስጥ ያደገችው። አሁን እየተፈጠረብኝ ያለውን ችግር ልንገራችሁ። እድሜ ይሉኝና 11 ዓመቷ ስትበል ሴቶች ይቀንሱ እንጂ አንተ ልጅ እድሜ እንዴት ነው የምትቀንስ? ችንባ 11 አለች። በቃ አላምን ብሎኛ። ለባካችሁ እንደ አዲስ ተመልካቾች ቀድሞ የመጡትን ተመልካቾች ወይ ደግሞ የድሮ ቪዲዮዎቻችንን ተመልከቱ። ከ3 ዓመት በፊት ትንሽዬ ነበረች። አሁን ምን እንደነካት አላውቅም። ምርቃት ይሁን ደጊት መንደግ ትምህርት ቤት ስታስመዘግቢያት ስንት ዓመቷ ነው? ወደ ስንት ነው ያለፈችው ሲለኝ ከአራት ወደ አምስት ነው እና እድሜዋ አሳለኝ። እያያት ነው አጠገቤ ይቆማለች እና 11 ነች፣ 12 ህዳር ላይ ትይዛለች ስለው እንደ ተይ እንጂ የልደት ካርድ ካላመጣሽ አላምንሽም አለኝ። ማለት እናንተ ይላለቻ። እግዚአብሔር ይመስገን። ይህንንስ ማናየበት ባላየታቸው 11 ነች። እኔ እኮ ያልኩትኝ እንደዚህ ማደጌ ነው። 11 ነች ግን ገና ልጅ ነች። ዝም ብሎ እየገፋፉ ትልቅ ሴትያው ልብስሽ ጫባሽ ራስ የልጅ አልለብስም የምትይው እያየሁሽ። እሺ ወረፈትሽሽ ቦርሳሽ ራስለሽ የመሳቃሽን ይዘሽ እዛ ልጅ አስተማሪ ነገር አላት ብያለሁ። ኮፍ ነው ይኔ ኮ ባለ
ባለ መቀነት ያለው ወይ ለምን ትንሽ ቆይ፣ ገና ካው ባለ 90 ዓመት ትኖሪ ልጅ ወለሽ ትንሽ ቆይ። እሺ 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 አረሺ ነው ጌታ ነው። እኔ ራሱ ተሳቀኩኝ እኮ በማርያም። እኔ አብረን ስንሄድ እሷ ትበልጠኛለች እና አብሳላ ዝቅ በይ ብዬ ቅፍ አረጋታለሁ እንጂ አይቻልም። እንግዲህ ለዛሬ መተናል የሚትለው መልእክት ለማስተላለፍ ብቻ ነው። እየኖርንበት ያለነውን ቤት ለማስተዋወቅ፣ ስራችን ያለንበትን ደረጃ በሰፊው ለመግለጽ አባታችንን ተቀብቻለሁ። አያት ነው ምትለው አይደለም? ፈረሰኛ ላባወረር ተቀብቻለሁ። አባባ ግን እኮ እንዳትቀማ እኮ ሁለት ዶሮ መግዛት ትችላለህ። ሁለት ፈረሰኛ እዚህ ሁለት አባባና አያት ሲኖር ለካ አያት ነው። አንተ አባት አንተ አባት ነህ፣ እሱ አያት ነው። ስለዚህ ያጎርሰኛ። እሺ እንግዲህ የመጀመሪያ የመጨረሻ የመጨረሻ ሀሳባቸውን ከትዬ ማማ ማረበረ ሰምሽ ቅመሟ እንግዲህ ቅመሟ እኮ ትንሽዬ ስለነበርሽ አሁን አዲስ ስም አውጡልኝ። በቃ ያውጡልኝ። ቅመሟ ቀረች እትዬ ቅመሟ። በእትዬ ቅመሟ እስኪ መጨረሻ። ውድ ተመልካቾቻችን በፊት እንደምታውቁት በአንድ ክፍል ውስጥ ፍራሽ አንጥፈን በምንኖርበት ሰዓት ላይ በእናንተ ግፊነት ወደ ትልቅ ወይንም ወደ ስቱዲዮ ገባል። ከዛ ደግሞ እዛ እያለን ደግሞ በርቱ ትችላላችሁ እኮ እናንተ ይሄ አይገባችሁ ምናምን እያላችሁ አፍታችሁን ደግሞ ወደ ሙሉ ግቢ ይገባል። አሁንም ደግሞ እዛ እያለን እንደዚህ እንደዚህ በርቱ ምናምን እያላችሁን ደግሞ እንደገና እዚህ መጣንና በእናንተ ግፍፊነት ስለሆነ ሲደረስ ነው። እናመሰግናለን። ግፉ ነው ከሶስት ፎቅ እንድናልፋ ትንሽ ሁለት ሶስት ፎቅ አራት ሶስት ፎቅ እንዲሆነ እናመሰግናለን። በጣም ይህ ሁሉ የሚሆን ያለምንም አጋነን እርግጠኛ መሆን የምንችለው እናንተም የምታውቁት በእኛ ብልጠት፣ በእኛ ኃይል፣ በእኛ እውቀት መቼም ሊሆን አይችልም። በዚህ አጭር ጊዜ ውስጥ ደስ የሚል ህይወት ምንም ሳይቸግረን ሌሎችንም እየደገፈ አብረን የምንኖርበትን ህይወት ያመቻቸልን አንድ ፈጣሪ እግዚአብሔር አምላክ ነው እና ክብርና ምስጋናውን ሁሉ ሲውሰድ ብለሻል። አላልኩም እናንተ አላችሁና ተመሰጥኩኝ በነሱ እንትንና ያው እግዚአብሔር ከትላንትና ዛሬ የተሻለ አድርጎልናልና ነገ ደግሞ ከዚህ የበለጠ ይቻላል እንደሚያደርግልን ስለምናምን እስከ ዛሬ ድረስ ላደረገልን ነገር ሁሉ ነገም ለሚያደርግልን ነገር ሁሉ እግዚአብሔር የተመሰገነ ይሁን። በተረፈ ደግሞ እናንተ ቤተሰቦቻችን በፊት ማለት እኔ እግሬ ከመራመዱ በፊት የነበረ ጸሎታችሁ የነበረ ቤተሰባዊ ፍቅራችሁ አሁንም ድረስ አብሮ ስላሉ እናመሰግናለን። አሁንም ቀጥሉበት። ማድረግ ያለብን ነገር ካለ በኮመንት ንገሩን፣ እናደርጋለን። ላይክ፣ ሰብስክራይብ፣ ሼር ማድረጋችሁን አትዘንጉ። አመሰግናለሁ። አብራችሁን ስለቆያችሁ ከልብ እናመሰግናለን። ላይክ፣ ሼር፣ ኮሜንት፣ ሰብስክራይብ እያደረጋችሁ አብራችሁን ቆዩ። በሌላ ሲጀመር ድሮ እንደምትይው ሰብስክራይብ እዚህ ሚዲያ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ተባበሩ። ቻቻችን ደውላን በመጫና ሰብስክራይብ በማድረግ ተባበሩ። መልካም የትምህርት ዘመን ይሆንልሽ። አሜን። የምራ እንወድሻለን። እኔም ወዳችኋለሁ። እናንተ ወዳችሁ